እንደምን አለሽ መለስ? እግዚአብሔር ይመስገን። እንኳን ደህና መጣ ወደ ፕሮግራማችን። እስቲ በዓል ነው ከእንቅስቃሴ ጋር አንተም እንደምትሰራና ለምን ዛሬ እንደጋበዝን ትንሽ አብራራለን። ባህላዊ ውዝዋዜን በምን አይነት መልኩ ለማህበረሰቡ ባህላችንን በምን መልኩ ማሳደግ አለብን ከሚለው አንጻር ነው እየሰራለሁት። ያንን ማድረግበት ምክንያት ምንድነው? ተለያዩ ስፖርቶችን እስክስታን እስክስታው አንድም እስክስታ ነው አንድም ደግሞ ስፖርት ነው። ስለዚህ ስፖርትንም እስክስታንም አጣምረን ባንድ ላይ እያሰራው ገኛለሁ። አሁን ጥሩ አትሞስፌር አለው። ምንድነው ማህበረሰቡ ወደ ባህል እየዞረ ነው፣ በብዛት ወደ ባህል እየዞረ ነው እና እኛ ጋር እስክስታውን እንዴት ይሰራል የሚለው ቻሌንጅ ነበር ነው እና አሁንም በብዛት ማህበረሰቡ ምንድነው ያስበው የጤናማ አመጋገብ ሲባል የውጭ ሀገር ምግቦች ላይ ነው በብዛት የምናየው እና ወደ ሀገራችን ላይ መጥቶ እኔ ደግሞ ብዙ ጊዜ የማስበው የነበረው ምንድነው ወደ ሀገራችን ላይ መጥቶ ሀገራችን ላይ የተለያዩ ብሔር ብሔረሰቦች የሚያዘጋጁት ምግብ አለ። እዛ ላይ ጥናት ተደርጎ የዛ ማህበረሰብ ምግብ ለምን እንደሚያገለግል በዛን መልኩ ላይ እንደኛ ጋር መሰራት ብቻ ያው ተወሰነ ጊዜ ሊወስድ ይችላል። ምክንያቱም እኔም ባህል ውዝዋዜውን ላሰራ ሳስብ ሰዎች ክስታምን መሰልጠን ለምን ያስፈልጋል እና በብዛት ምንድነው ሙሽሮች ሲሆኑ ሚዜዎች እኔ ፐርሰናል ያው በግሌ እንትን እናደርጋለሁ የዲጄ ስራ እሰራለሁ እና ሰርግ ላይ ስራ ሰርግ ዲጄ እየሰራሁኝ ሰውን ሳስጨፍረው አይነሳም፣ ካልጠጣ ምን ካላለ አይነሳም። ሚዜዎቹም ጨፍር ስላቸው ከነበሩበት ብዙም እንትን የለም እና ያ አይነት ቻለንጅ ገጥሞኛል። ስለዚህ እናንተም ደግሞ ከማህበረሰቡ እያሰብ ያለው ምንድነው ዳይት ሲባል ጤናማ አመጋገብ ሲባል የውጭ ሀገር ምግቦች ላይ ነው እያሰብ ያለው እና ወደ ሀገር ውስጥ አመታችሁት። ግን ለተመልካቾቻችን ደግሞ ደረቅ እንዳይሆን ሽመልስ አንዳንድ እንቅስቃሴዎችን እንደምታሳይን ተስፋ እናደርጋለን። ችግር የለም፣ ባህላችንን እንድናቅ ነው ስመጣ ምነዚህ አዌሮ ሰፍጣ እንዲያን ነገር እየተሰራ መሆኑንም የማያቅም ሰው ሊኖር ስለሚችል ያ ሁሉም ያቀርብልን ባናስበም የማያቅም ሰው ሊኖር ይችላል። ስለዚህ እንዲያን ነገር ባህሉ ማሳየት ይችላል። የወሎ ጭፈራ መሰረታዊ እንቅስቃሴ ሆና እርምጃ ነው ው ዋን አንድ ሁለት ይሄ ነው። ከዛ በኋላ ወገብን ይዝና ከዛ ስጨፍር ይኸው ትከሻይን እዚህ አብረን እንጨፍራለን። ከዛ በኋላ ግራ እግርን ወጣ አረግና ትከሻይን አብረን እንጨፍር ይሆናል። እንደዚህ ከሆነ ስፖርት ነው የሚሆንብ። ስለዚህ አንድ ሁለት ይሄ አፕ አንድ ሁለት እስቲ ትከሻይን ከፍ ዝቅ ነው ማድረግ ትከሻይን ይኸው። ከዛ በኋላ እስቲ ይኸው አብረን እንጨፍር። አሁን መዝናኛ ቦታ ተገናኘን፣ እኔ ላስጨፍር መጣሁ። ይኸው ናይስ ትከሻይን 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 ዞር ተራማሎ አጫቦይ ስዴ መሳማ ብቻን ተዛደሬ ጋክዳ ሶዳሳ ያኑ ድረቶ ቢያቦይ ስዴ መሳማ አጁታይ ዲዛይ ዘራ ዶም ዲቪድ ሸምፓን ሚሽ ዲዛይ ሚሻማታ ኤሪ ዲዛይ ኤራማታ ደንዳ ደንዳ ሾ እንግዲህ አሁን ያየነው እንቅስቃሴ አለ ያስለመድከ በጣም ደስ የሚል እንቅስቃሴ ነበር። እንግዲህ እየሳቀን እየተጫወትን ነው እንቅስቃሴ እያደረግንም ያህል አይደለም የተሰማን። ግን እንደዚህ እየተደረገ ብዙ ካሎሪ ማቃጠል፣ የተነፋፈስ ስርዓትን ማስተካከል፣ አቋምን ማስተካከል፣ ጤናን መመለስ ይቻላል እና እንደዚህ አይነት እንቅስቃሴዎችን እያደረግን ጤናችን መጠበቅ ይቻላል ነው። በተለይ ለእኛ ሙያ በጣም ቆንጆ ነው እያስባለሁ። ምክንያቱም ብዙ ትንፋሽ፣ ብዙ ድምፅ፣ ብዙ እንትን ስላለን ስቴጅ ላይ ይሄ ቆንጆ ነው ለልብ ተነፋፈስም፣ ለቮካልም፣ ለሁሉም ነገር ኤክሰርሳይዝ በዚህ መጠን መሰራቱ ጥሩ ነው። የተለያዩ ስፖርት ጂሞች ውስጥ ስንሰራ ምንድነው የሆነ ደቂቃ እያረፍን ምናምን የተወሰነ መሮጫዎች ሳይክል እንዳለን ወይ ደግሞ የተወሰነ እንቅስቃሴ የምናደርገው ምክንያቱም በውዝዋዜ የሚደረግ በውዝዋዜ የምናደርገው ኤክሰርሳይዝ ብዙ ያተነፋፈስ አቅማችን እንዲጨምር ነው የሚያደርገው። በውዝዋዜ የምናደርገው እንቅስቃሴ ምንድነው ሰውነታችን በሚንቀሳቀስበት ሰዓት ላይ ሰውነታችን ፍሌክሲቢሊቲን እያመጣ ነው። ከዛ ባሻገር ፍጥነት ስላለው ሙዚቃው አተነፋፈስ እንትናችን ላይ ሞር ትኩረት እያደረጋል ማለት ነው። ክብደቱን ማስተካከልና ጤናማ የኑሮ ዘይቤ መከተል ከፈለጉ አሁኑኑ መተው ይመዝገቡ።